አልጸልይሽክም ያለማቋረጥ ግን እየመጣው ቀንሽ ነው ዛሬ አሜን አጨብጭቡ ለእግዚአብሔር ክብር ይሁንለት አሜን በጣም የተከበበ ሰፈር ውስጥ ሁነት ነው ኢየሱስ የሚባል ቋንቋ እንግዳ ይሆነበት አዎ አይፈልግም በጣም ጥቂት የሆኑ ሰዎች ናቸው ያሉት አዎ አሉ በቁጥር አሉ አዎ ጌታንም የሚያውቁ በቁጥር አዎ አያለው ጸሎት የጸሎት ህይወት አንቺ ቤት አለ አዎ በጣም ነው የሚጠጋው አንቺ ህይወት አዎ በጣም እኔ ካለ ጸሎት ማቆም ነገር የለኝ አጨብጭብ ለእግዚአብሔር እግዚአብሔር እንደዚህ አለኝ አሁን ዘመኑ ያንቺ ነው አሜን አንቺ ቤት የሚፈልገው ሀዘን ነው እውነት ነው አንቺ ቤት አይደለም ያንቺ የሆነው ሌላውን ተይና አንቺ በህይወት መኖርሽ አይፈልግም አይፈልግም ቀን ከሌሊት እንድሞት ነው የሚጠበቀው የሚሟረት የሚደገም ነገር አለ አለ ለሊት እንደሰው ሚንኳኳ አለ እግዚአብሔር እንደዚህ አለኝ ከዚህ ቀን ጀምሮ ከልፈጫዋለሁ አሜን ሲተገለበጠ በሉ ሲተገለበጠ ሳትሞች በህይወት እያለሽ አለኝ ጌታ አሜን ሰፈሩን አሳልፌ ሰጥቻለሁ አሜን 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 ጎረቤት የለም የለም እኔ ብዙ ሰው ጋርም ግንኙነት የለኝ እግዚአብሔር ነው ያንቺ ጓደኛ አዎ አይፈልጉኝም አይፈልጉሽ አዎ እንዴ አንቺ አክራሪ ነሻ አዎ በጣም ያቋም ሰው ነሻ አይፈልጉኝም ጭራሽ ምን ነው የምታወሪ በጣም አትደራደሪም በዚህ ኢየሱስ አልደራደር አጀጀራጃ አሜን እግዚአብሔር እንዲህ አይነት ሰዎችን መዳኒት ያደርጋቸዋል በለውጥ ወደ ቤቱ ይመጣል ዛሬም አታሚም ዛሬም እንዲያቶ ኖ ያላችሁ ወይ እሷማ ብሶባታል የተባላችሁ ኧረ አንቺ ልጅ አረ ተይተው አንተ ልጅ ተዋረተው የኢየሱስ ኢየሱስ ብለ የቸርች ቸርች የጴንጤ ምናምን ብለ ነገር ሁሉ ተበላሽቷል ኖ ይመጣልኛል ያ እንግዲህ ሲመጣልና ያለ ነጭ እንግዲህ አንተ ነው ተውት እሱማ እንዲህ የተባለች ሰዎች ቀጣይ ዘመን ላይ እነሱ ያሉ ሰዎች ሁሉ እስኪነጋገሩ ታምራት ወደ ቤታችሁ ይመጣል አባይ ወንድ ልጅ አለሽ አለኝ ወንድም አለ ሴታች ናት ወንድ ወንድ አለኝ አው ድሬዳዋ ይኖራል ጸልይለታል እሺ በጣም ቅን ልጅ ነው በጣም የዋ በጣም ዛሬ ያገኙት ሰው እሱ የብዙ ዘመን ጓደኛ አድርጎ ነው የሚይዘው እነን ነው በጣም ሰው ይወዳል ቅን ቅን በጣም ወንን ነው በጣም እና ዛሬ አሁን እኔም ቢያገኘኝ በቃ ስለሱ የመቶ ማለት የ10 አመት የ20 አመት ጓደኛዬ አርጎ ቁጭ ነው ዛሬ እንደና ስትሪምራም የከተተዋውክ በቃ ጓደኛው ነኝ እነት ነው ሰው መጠራጠራ ያቅ ሰውና እንትና እንዲ ያረግብኛል ብሎ ይሄ ዞሮ የሚያስጭ እንቅላት የለው ፊት ለፊት ነው በጣም ዋጋ የከፈልኩባቸው ልጆች እግዚአብሔር እንደዚህ አለኝ የሚፈልገውን ወጥመድ ሰብሬለታ አሜን አሜን እየተከታተለ እየተከታተለ ነገሩን ስታክ የሚያረግ በጣም የሚያበላሽበት የሚያስባው ጭንቅላቱ ላይ ያለ ትልቅ ነገር ነው ትንሽ አርጎ ያስቀመጠ በጣም ዛሬ ተገለበጠ አሜን አሜን በላይ አሜን ተገልብጧል በለኛ አሜን ከልጆች ላይ ይገልበጥ አሜን ለትልቅ ነገር ተጠርቶ ትንሽ የሚያረገ ተመታ ይሆን አሜን ወነን ዋጋ ከፍየ ስለዚህ ልጅሽ ላይ ያለው ራይ ቪዥን በጣም ትልቅ ነው ዩኒቨርሲቲ ጨርሷል በጣም አንደኛ አንደኛ ይሆነ ነው ትልቅ ትልቅ ግን አው ያው እንደፈለ ቀኑ ዛሬ ነው አሜን አሜን ታምጪለታለሽ በጣም ትጮሂለታለሽ በጣም ሞደው ልጅ ነው ከሴቷም ይልቅ ከሷም ይልቅ አጃጀለ ባጭባጫ አታርግ ወደም ባርጋ አያየው ነው በመንፈስ እግዚአብሔር ግን እንደዚህ አለኝ እጁን ይዤዋለሁ አሜን ከዚህ በኋላ አለኝ አሜን አይበላሽበት አይበላሽበት በጌታ ፊት ቆሚያለሁ ደክሟል እውነት በጌታ ፊት ነው ቆምኩት እውነት እግዚአብሔር እንደዚህ አለኝ አሜን አሳርፈዋለሁ አሜን ብዙ አሁን እሱ ኢትዮጵያ ውስጥ የመኖሩ ነገር ብዙ ከውስጡ እየወጣ ነው እውነት ነው ከውጪ ነው ቻይና አገር ነው ዩኒቨርሲቲ ጨረሰው ተንከራተተ ግን ከተመረቀ በኋላ እግዚአብሔር እንደዚህ አይደለም አንዴ አለኝ አይደለም ለሱ ለብዙዎች በር ከፋች አድርገዋል አሜን እነት እግዚአብሔር እኛ ምን ፈልገው አይደለም ለሱ እነት ነው እኛ ብዙዎች ለብዙዎች
መትረፍ ነው መንፈልገው ወነ እግዚአብሔር እንደዚያ ነው አሜን ባንቺ ቤት ላይ ያወራውት ኪዳኑ ለዛሬ ተፈጸመ አሜን አንቺ ቤት ያልተባለትም ቤት የለም ያልተነገረ ነገር የለም ምን ይወራል አይደለም የልጆችሽ ባንቺ ህይወት ጌታ የሚያደርገው እውነት አንቺ ራስሽ ባንቺ ህይወት በእግዚአብሔር ቤት ውስጥ እግዚአብሔር ባንቺ የሚሰራው ነገር አሜን ጌታ እንደዚያ ነው ጊዜው ገና ነው አሜን እሰራብሻለሁ አሜን ህልም ታያለሽ በጣም ትክክለኛ ይሆናል አሜን ብዙ ጊዜ እግዚአብሔር ላንቺ የሚናገረው በህልም በህልም ይናገረኛል በራእይ ገን ይነግረኛል በመገደል ለሰዎች ይነግረኛል ለሰዎች ጸልያለሁ ሰዎች ይፈወሳሉ ግን ለምን እግዚአብሔር መቼ ነው የምትመጣው ግዜሽ ነው አሁን አሜን እግዚአብሔር እንደዚህ አለኝ ባንቺ ቤት አለኝ የተናገርኩት ሁሉ ይሆን ዘንድ ሰዓቱ ደርሷል አሜን አልቆልሻል በሏት አሜን አጨብጭብለክ አገባሽ አገባሽ ባጭባጫ ታርጎለም ባርካጨብ ልናገረው የምፈልገው ነገር ቢኖር እግዚአብሔር ከኔ ጋር እንዳለ አምናለሁ ጌታ ቸር ነው ደግ ነው ወነን ነው ቀድምም ስትናገሪ ንላገር በጣም ሰው በዚህ ዘመን መዞር እንጂ መጸለይ አይወድም እኔ ቤቴ ግን በጣም ነው መጸለይው ለሀገርም ጉዳይ ቀድም ስትናገሪ እግዚአብሔር ስቴፕ ባይ ስቴፕ የሚናገረውን በኔ ፈጽሟል በአገር ላይ ገናም ይፈጽማል ግን እዚህ ቤተክርስቲያን የእግዚአብሔር ክብር አለ ወደናንተ የሚመጡትን ግን አጥብቃችሁ ያዙ ደነት አስተምራችሁ ተከታተሉ ሰው ሜዳ ላይ አጣሉ እግዚአብሔር ይጠይቃችኋል አንድ ነፍስ ማለት ቀልድ አይደለም ስለዚህ እግዚአብሔር ወደፊት መድረክ ሲሰጠኝ አቅም ሲኖር እኔ ደግሞ እግዚአብሔር በጣም እንደማገለግለው አምናለሁ እውነተኛ ቤተክርስቲያን በዚህ ምድር ላይ ትገለጣለች የሚለይበት ዘመን ደግሞ ይህ ዘመን አሜን አጨብጭቡ ለእግዚአብሔር ክብር ይሁን ይለያል አጨብጭቡ ለጌታ ክብር አምጣ ይለያል ጌታ እንዳይመስላችሁ እግዚአብሔር ዘርሽን ይባርክናት ስለዚህ ባንቺ ቤት ላይ እግዚአብሔር አሁን ከዚህ በኋላ የሚያደርገው ትልቅ ነገር አለ አሜን መተሽ እዚህ ጉባኤ መካከል ተመሰክሪያ አሜን አግብተሻል አላገባ ሁሉ ሰላም ነው አንቺ ሁሉ ሰላም እማያለቀለችሽ እንዴ ይያጸልኝ ያለ እግዚአብሔር ጊዜ እኔ ጌታን ስለማቀው ማለት ሰየ እኔ ጀግና እናት ጌት መታደል ነው ካንቺ ማጸን መውጣት እሚራገሙ ወጣቀር እንዳትመለስ በሚባል ቤተሰብ ውስጥ ያደገና እንዲህ ደግሞ የእግዚአብሔር ፈቃድ ያለበት ህይወት እንዲሆናት እግዚአብሔር የሚጠራ ቤተሰብ ከዘራቸው አይጥፋ አሜን እነት መርቂያቸዋል አሜን አትሉ አሜን ቢገባቸው ባይገበቻ እግዚአብሔር ብሎ የሚጠራ ሰው እና የሚበረከክ ሰው እግዚአብሔር ከዘራቸው ያሳጣ አሜን ያ ሰው ለብዙ መዳኒት ለብዙ ምናልባት ያ ሰው ዛሬ ላይ ታሰብ ይችላል ምናልባት ያን ሰው ዛሬ ና እኔ ጋር ሚል ሰው ላይኖር ይችላል ግን ያ ሰው የሆነ ለታ እግዚአብሔር ዘመን ያመጣለታ ለብዙ ይሆናል ጸልይላት ትዳር ማለት ቀላል ነገር አይደለም እቃቃጫዋት አይደለም ቆይ ሳስተላቀስ እኔ ቀድም ይያለቀስኩ እኔ አንድ ነገር ቆይ እኔ ላይ ያለፈ እሷ ላይ እንዳይ እማየው ነገር አለ አሜን ያድናል ኢየሱስ አሜን ሰው ካለ በደንብ አሜን ይበል አሜን ከማሚ ጋር በደንብ ታወራለሽ በግልጽ አይደል? አዎ። ምንም ማሚን አደብቂያት። ስለዚህ ምንም ባወራ ችግር የለም። ወደ ህይወትሽ እንዲመጡ እና ምትፈቅጂላቸው ሰዎች አይነት አላቸው። ልክ ለስራ መስፈርት እንደሚወጣ መስፈርት ያወጣሽላቸው በከለር በማንነት ምናምን አሉ እንትሮች ደረጃው አንደኛ ሁለተኛ ሶስተኛ እና አራተኛ ተብሎ ለባል የተጻፈ መስፈርት ይወጣለት ይሄ ሰው ካልመጣ ሞቴ ወነት ነው የተባለበት ጉዳይ አለ ወነት ነው ይሄ ሰው ካልመጣ በተአምር ለተዳር በረሻ አይከፈትም ተዘክቷል
ሚፈልገው ነው ሰው እውነት ነው አንድ ነገር ብቻ አይደለም የጻፍሻቸውን አያለሁ በርከት ያሉ እውነት ነው በርከት በዛ ያሉ ለማን የተጻፈ ለባል ማን ናቸው ጌታን አሁን ከጠሯቸው ብዙ ናቸው ያ ሰው ካልመጣ በቃ ያ ያንቺ ፍላጎት ያ ያንቺ አጥር ነው አንቺ አጥረሽ ይሄ ሰው ከመጣ በሬን ከፍታለሁ ይሄ ሰው ካልመጣ በሬን አልከፍትም ብለሽ ዘግተሽ ቁጭ አድርገሻል ከነ ከለር ጭምር አዎ ከለሩን ጭምር አጭሶ አትወጂም አዎ ዘመው ላሽ እማዬ ይሄን መስፈርትሽን ሁሉ ታቃለች አዎ ታቃለች እኛ ዲፕሊን ነው አላለች ጋር ይሄን መስፈርቱን አጭርሶ ምናምን እማዬ አጭርሶ ከመጣ ምን ያላገባ ምናምን ስትይ እማዬም ትሰማለች ትሰማለች አዎ አጭርሶ አሉ ድምጥላለች ትላ እኔ ማለት እና ጥቁር ሰው አትወጂም ኦ በፍጹም ደም ብላችሁ ስሙ እዚህ ቤት ኢየሱስ አለ አሜን እ አ ከመስበርቶቹ ነው መንፈስ ቅዱስ ያስነበበኝ ነው አይናችሁ ይከፈት አሜን በቃ ሁለት ነገር ይበቃኝ ከዚህ በላይ አልሄድም አንዳንዶቹ ሚስጥር ናቸው እነዚህ ለመልከት ይበቃሉ ከጻፍሻቸው ለባል ካወጣሻቸው መስፈርቶች መካከል የመጀመሪያው ጌታ ምታቂ ሶሎስ እሱ ምንም አላነሳው እሱ ድርድር ውስጥ የሚገባ አይደለም ግን ከዛው እጪ ጌታንም ያወቀ ጥቁር ከሆነ ጌታንም ያወቀ አጭር ከሆነ ልብሽ አይከፈት አዎ የቀንበር ዛሬ ይመታ አሜን በእግዚአብሔር ፊት ነው የቆምኩት ባሉ አጭር ነው ባሉ ጥቁር ነው በጌታ ፊት ነው የቆምኩት በቃ እነዚህ ሁለቱን ካነሳው በቂ ነው ሌላው ብዙ ሰዎች መርዳት ትፈልጋለሽ አዎ የጎዳና ልጆች በጣም ይሄ ምልክት ሊሆን ላንቺ አንተዋወቅ ማለት አንተዋወቅ አሁን ምን ተሰማይ ጥቁር ነው ባለሽ ስል እቺ እንደው አበዛቻልሽ ወይ ምን አልሽ በቃ ይሻላቸው ያድናል ኢየሱስ እንዲህ አይነት እናት እንዳ ስፕሪስ ይሆናል ከልጅነትሽ ጀምሮ እግዚአብሔርን እየፈራሽ እዚህ ደረሽ እንደሆንሽ አያለው በመንፈስ ማለት ነው በህይወትሽ ላይ እግዚአብሔርን ላለመበደል እግዚአብሔርን ላለማሳዘን የከፈርሻቸው ዋጋዎች አሉ። ሪጀክት ያደረግሻቸው ኖ አንለካም። ሌሎች በቀላሉ ሄደው ተነካክተው ብዙ ነገር ሲያገኙ ጥቅም ያጣሽ ሰው እንደሆነሽ ጥቅም የሚጠቅምሽ ጥቅም ሰው ጥቅም የሚጠቅማትን ጥቅም ነው ጌታ ያለበት አስፈልገኝም ብላ ሪጀክት ያደረገች ለልጅነቷ ላሳደጋት እግዚአብሔር ታምና የቆመች እንደሆነች በመንፈስ ጌታ ያወራኛል። እግዚአብሔር ከመያዝን ሁሉ ይቅርብኝ የምትይ እንደሆንሽ አየው በመንፈስ እውነት ሸት እውነት ነው። እግዚአብሔር እንደዚህ አለኝ ይያብዙዋች እናት አደርግሻለሁ አሜን በተለይ ወላጅ አልባ ህፃን እስቲል ነው ልቧ ያለቅሳል በየመንገዱ ስታይ ዳቦ ሰው ሲላት ያማታል በጣም ታለቅሳለች ቴሌቪዥን ላይ ስታይ ታለቅሳለች እግዚአብሔር እንደዚህ አለኝ ጥቁር ባሏን አመጣለሁ አጭሩን ባሏን አመጣለሁ ከሱ ጋር አለኝ ትልቅ ድርጅት ይኖራቸዋል አሜን በቅርብ ጊዜ ነግረሻለሁ በእግዚአብሔር ፊት ነው የቆምኩት ለጥቁር ሰው ሰላምታ መስጠታቶች በጣም ሲረስ ደሙ ሲረስ ነሽ በጣም እንዴ ታስፈራለሽ በቀላል ምስቂ ሰው አይደለሽ ይሄ እንደዚህ ወንድ ጋር ምናምን አታቅ ኮስታራ ነው አዎ እንዴ በካልቾት ማታለች አታቅ አትፈልግ እኔ በጣም ተጋለዋ መስመር ዘጋውላል እሰይ ለድሩዬ እነት ነው ሰምታችኋል ለድሩዬ ምን ዘግቻለሁ እንዲህ አይነት እናቶች ይብዙልን አሜን
ስለዚህ እግዚአብሔር እንደዚህ አለ እባርክሻለሁ አሜን ስራሽን እቀይረዋለሁ አሜን አሁን እየሰራሽ ያለሽበት ቦታ አይመጥንሽ ይሄ ባሏ አጭር እግዚአብሔር መስከረ በቅርብ ጊዜ በጣም በቅርብ ጊዜ እንዴ አይነ ሰው መጥቶ ያናገርሻል አሜን ገና ሲያይ ከተቆሳጠሽ ነግርሻል አትፈታም እሷ ከሌሎችም ጋር አትፈታም መስራ ቤትም አንቺ ብዙ አታውሪ ብዙ አደረ ዝም ነው ቁም ነገር አለ አዎ አልቆል አዎ እነት ተወሰደ አዎ እንዴ አሁን በቃ ካው ብቻ ሌላ ነገር የለም እና የሆነ መናገር ያለባት ነገር ጻጥ ከዚህ ውጪ ሌላ ነገር የለም መስራብ የሚያቀሰው ቢኖር ደስ ይለኛል እግዚአብሔር የሚያወራው እነት እንደሆነ እናቷ ብቻ ሳይሆን እግዚአብሔር የሚያወራው እነት እንደሆነ ሌላ ሰው ቢያወራ ጌታ ግን እንደዚህ አለኝ ስራሽን ቀይራለሁ አሜን አጭሩ ጥቁሩ ሰውዬ ይመጣ አሜን ከጎዳና የወደቁትን እንድታነሺ እግዚአብሔር በሮችን ከፍቷል አሜን ተፈጸመ አሜን እዘይት በማደርክበት ጊዜ የተናገርካቸው በሙሉ ፈጥኖ ቸኩሎ ይውደቅባቸው አሜን የትኛው የሚቋቋማቸው ሁሉ የተመታ ይሁን አሜን ከተናገርካቸው ውጪ ለሌላ አይገኙ ያልካቸው ግን ሳይዘገይ ይፍጠን አግቢ ጥቁሩን ና እንዳትቆይ ነግሬሻለሁ